እነት ይሄ ጉዳይ አሁን ዶጉብኝት እንዴ ብለን ትንሽ ከዚህ ወጣ ብለ ብዙም ሳንይድ ዝም ብለን እየነዳን በየመንገድ ዳሩ ምናየው አፈር ታጥቦ አልቆ ሁለት ሶስት አመት እንኳን ዝም ብለ ብታይ ስጋት የምትል ወደ በኋላ እናርከው ያዙ ጥያቄያችን ጥያቄ ትንሽ ጊዜ እንሰጥና እንጫወታለን እንወያያለንምና ይሄን ተመልከቱ በጣም ሰፊ ማሳ ነው በቆሎ ነው በመስመር የተተከለው በበቆሎቹ ማከል ሳር አልታረሰም መጪ አመትም አይታረስም በቃ መሬት በቆሎ ይቆረጣል ይወሰድና በበቆሎ እንትን ለምሳሌ በሚቀጥለው አመት እንደዚህ ይሆናል ሁልጊዜ መሬቱ ብርድ ልብስ ያስፈልገዋል ለዚህ የዚህ የገብስ ገለባ ነው በበቆሎ ማከል ተሸፍኗል ዝናብ እዚህ ላይ ቢጥል ቀስ ብሎ ነው የሚገባው በቃ አንድ ጊዜ የጣለ ዝናብ ምናልባት በታረሰ እርሻ ሰባቴ ከምጥለው በላይ ይያዛል ዝስት ኮንቴነር ያርጋል አንደኛ ስለማይሮጥ ውሃው ቀስ ብሎ ይገባል ዝስት አይደበድበው እዚህ አፈሩ እንደነፈረቀ ነው የሚቆየው ይመቸዋል በቆሎ የተወሰነ ካደገ በኋላ በቆሎም ራሱ ሌላ ብርድ ልብስ ይሆነ ዝናቡን ያረጋጋዋል ወደ ራሱ ይቀበላል ስለዚህ ድርቅንም በዛ መንገድ መምታት ይቻላል በአንድ ጠጠር ብዙ ነገር ነው የሚመታው አለዚያ እርሻችንን ከቀጠል ምን እንደሚሆን ያው እኛ በሬዎቹ መከራ እያዩ ነው አፈሩም እየታጠበ ነው ሰውየውም እየተጨነቀ ነው ይሄ ሁሉ ትርፍ ስራ መቅረት አለበት እውነት ነው አያት ቅድመ አያቶቻችን እንደዛ መጥተዋል እና እኮ ትምህርት አሳብዷቸዋል ይላሉ ሰዎች ይህን ስናስተምር አብዷል አትስሙት የምብሉ ሰዎች አሉ በእግዚአብሔር እርሻ በደኑ ውስጥ ማረስ የለም ማቃጠል የለም መቅበር የለም ሶስቱ እንደመርያዙ ማንኛውም አይነት እንትን አረምን ቢሆን አይቀበርም ካላል እዛው ደርቆ እዛው ተብላልቶ ቀስ ብሎ ከላይ አፈሩ ስለሚለማ ምንም አረም ቢታይ እዛው መታ መታ አርጎ ላይ ከላይ የተብላላ ነው የሚገባው ብዙ ስራ ይሰራል ከላይ ሲሆን ሲገባ ግን ሌላ ነገር ነው እሱን የተቀበረው ለማብላላት የሚፈጠረው ባክቴሪያ የሚፈጠረው ችግር አለ ከሱ ጋር ተያይዞ ስር አካባቢ የሚፈጠር በሽታ አለ አሁን ብዙ የአፕል ዛፎች የደረቁ ነው ጨንቻ ያነገርኳቸው ዶማ የነካው ስር ሁሉ ይታመማል ካንከር የሚባል ካንሰር አለ የአፕል ካንሰር ብዙ ዛፎች ሁለት ኩንታል ቢሰጥ ዛፍ እየደረቀ ነው ገና ብዙዎች ይደረቃሉ ጠብቁ አሉ ብዙ ይደረቃል በእርግጠኝነት ለምን በቃ ስሩን እየነካን ያቆሰልነው በሙሉ ይታመማል በተለይ ዛፎች አሁን አቮካዶም ምንም ብቻ ይሄ ዶማ ቢነካው ዶማ የት ሀገር እንደመጣ አናውቅም ምን ባክቴሪያ እንደያዘ አናውቅም አሁን እንትን በሙሉ ታሟል ማንጎ ታሟል ኦፍኮርስ በቅጠል የመጣ ነው እነዚህ ተመራማሪዎች ሲጠይቃቸው ከባድ ችግር ነው ከማለት ውጭ መፍትሄ የለም እንትኑም እያለቀ ችግሩ በጣም ከባድ ነው ይባላል ያው በአበልና በተለያየ ነገር የመጣን ሰዎች ስለሆነ አይቆረቁረንም እና ችግሩ እዛ ላይ አለ የእኛም ችግር ይሄ ግን የአፈር ነገር ከሁሉ የሚቀድምና በጣም አንገብጋቢ ነው አዲስ የግብርና መንገድ ስለሆነ በቀላሉ አይሰርጽም ግን አንዳንድ ካምፓኒዎች በአሜሪካም አፍሪካ ላይም በስፋት እየሰሩት ነው በተለይ እነዚህ ብራያን ኦልድሪፍ ብዙ ገበሬዎችን ያስተማሩ ያሰለጠኑ አሁን ተመቶንም ያስፋፉ ዌብሳይት ሁሉ አላችሁ ዌብሳይቱን አላ ነግራችኋለሁ በጣም ሰፊ ነገር እየሰሩ ክርስቲያኖች ናቸው እንደውም እርሻ ሳይሆን መጽሐፍ ቅዱስ ነው የሚያስተምሩት እርሻን አስተካክ እና በቪዲዮዎቹም ያንን ነው መታዩት ይሄ ዳስት ቦል የተባለው ካምፓኒ አሁን ትልቅ ስራ እየሰራ ነው ግን ዝም ብዬ መነሻ ታሪኩን ልንገራችሁ ይሄ ጉም አይደለም የአቧራ ደመና ማል ሰንትራል አሜሪካን በዩናይትድ ስቴትስ ማካከል ላይ ብዙ ስቴቶች በዚህ ዴቨስቴሽን የተመቱበት ሁኔታ ነው ደረቅ ነው ምጽዋት የለው እዛ ላይ እርሻ ጀመሩ አቧራ ብታነቡት በጣም ዘግናኝ ነገር ነው የሆነው እዛ አካባቢ ዝም ብሎ መሬቱም እንደመስል ለማሳየት ከእንትን ፈልጌ ነው ይሄን ፎቶግራፍ
ይሄን ይመስላል። ተመልከቱ፣ ምንም ተሰነጣጥቋል። እዚህ ላይ ዝናብ ስጥል እንዴት እንደሚጠቀጥቀው እንዴት እንደሚያጥበው በቆሎ ስቃይ እያየ ከስንት ጊዜ አንዴ ነው የሚዘንበው፣ ግን ያም ይዘንበው ጠራርጎ ነው የሚሄድ። ለአመታት የተራቆተ ስፍራ ነው። ሁለት ችግር ነው ስፍራው፣ መጀመሪያም ድርቅ ነው፣ ሁለተኛ ግን እርሻ ታክሎበት የመጣ ነው። የሚገርማችሁ አንዳንድ ጊዜ ገበሬዎች መኪናቸው ሁሉ ይቀበራል በአቧራ። ልክ እንደ ጎርፍ የአቧራ ደመና ይነሳና መጥቶ ሲያርፍ አገሩ ሰው ምኑ ሁሉ በጣም በጣም በጣም። ስለዚህ ዳስት ቦል ከዛ ነው መነሻው። ግን በኋላ ያንን የአሜሪካን መንግስት ወደ እርሻውን ወደ ማዘመን ወደዚህ ወደ ፋርሚንግ ጋርድስ አይነት እርሻ ገብቶ ዛሬ ሰዎች የኖር ነው እዛ አካባቢ። ስንት ሺህ ሄክታር የማልማት የመለወጥ ምን ስራ በጣም ግራጁዋል እየተሰራ አፈሩ ሳይታረስ እጽዋት እየለበሰ በልባስ እንግዲህ አንዴ ወደዚህ ዲዛስተር ከደረሰ ማልማት እንዴት እንደሚከብድ ይታያችሁ። ግን አይከሰትም ማለት አይደለም። እኛ ሀገር ቀላል ይሄ ሊከሰት ጥቂት ዓመታት ይበቃል። ዝም ብለን እየመነጠርን ለኢንቨስተር መልቀቅ ይመስለናል። እና ነገ የሚመጣው ዲዛስተር አገር ያስለቅቃል። ለዚህ ደግሞ ባለቤት ማን ነው መጮህ ያለበት? ጥሩ ነው ማረሱ፣ ሰፊ ማምረት ጥሩ ነው። ግን ስናመርት መጀመሪያ የነበረውን ልባስ ካልሸፈነ ይሄ ማይቀር ነፋሱን፣ ጎርፉን፣ ዝናቡን ሁሉ የሚመልሰው መልስ ጋድስ ብላንኬት። ብላንኬት ካቨር ማድረግ በማትችሉበት ባታርሱ የተሻለ። ሰዎች እንዲህ ይላሉ፣ ለዚህ ሁሉ ማሳ የሚበቃ ሳር ከየት እናበቅላለን? ሳር ማብቀል አለብን፣ ሳር ማብቀል አለብን፣ ማግኘት አለብን፣ ማሰብ አለብን እንዴት እንደምናገኝ። ሰዎች 3000 ሄክታር በኮምፖስት ማረስ ችለዋል በአፍሪካ። እኛ አንድ ሄክታር ሳር ከየት እናገኛለን? 3000 ሄክታር እያረሰ ነው ያለው ብራይን። በቪዲዮ ታላችሁ ኮምፖስት፣ አገር የሚያክል ኮምፖስት። ኦፍኮርስ ትጋት ይጠይቃል፣ ስራ ይጠይቃል፣ እውቀት ይጠይቃል። መስራት በትንሹ ጀምረን ማሳደግ አለብን። ይሄ አሁን ያልታረሰ መሬት ነው። ሳሩን ተመልከቱ። ይህን ሳር አጭዳው ቀጥታ ዛሬው ከቨር ያደርጋል። እኛ 10 ሄክታር መሬት ካለን አንዱን ሄክታር ሳር ማብቀል እኮ ነው፣ ብዙ ይከብዳል። አንድ ሄክታር ካለን አንድ 10ኛውን ለሳር መለየት። አሁን ኤሌፋንት ግራስ ይባላል፣ በወር 2-3 የሚታጭ አሉ። የተለያዩ ሳሮች ተዘርተው ማደግ የሚችሉ መነሻ ይሆናል። ከዛ የሰብሉን የራሱን ቆረቆንዳውን ገለባውን እየተባለ መባከን የለበትም። ቅድም ጆሲ ስለ መባከን ሲያወራ የሚባክን ስንት ነገር አለ። እዚያ ጨንቻ ከተማ ላይ የከብት ፍግ የሚጥሉበት ቦታ አልነበረም። ከብቶች ያረባሉ፣ ወተት ይሸጣሉ፣ ግን ፍግ የት እንጥላለን? ከተማ ያቆሽሻል ተብሎ መጣ የላቸው። እኛ ደግሞ አፕል እንተክላለን ታች ወረድ ብሎ አንድ 2 ኪሎ ሜትር ላይ እኛ ፍግ የለንም። ከዛ ነገርኳቸው፣ ለምን እኛ እነሱን ፍግ ለምን አናጸዳላችሁ እንጓራችሁ? እንዴት በቃ ፍጋችሁ እንወስዳለን። ረባክ የመታችሁ ሰሩ ተባለ። እውነቱ መውሰድ ስንጀምር እንደ በነፃ አንሰጥም ማለት ጀምሩ። ችግር የለም እንከፍላለን። አሁን ዋጋ ወጣ። አይገርማችሁም? መጣያ ያጣ ነገር አሁን በገንዘብ አይገኝ። እስኮኔክት የማድረግ ነገር ነው። እና በዙሪያችን ነው ያለው የሆነ ቦታ የሚባክል። እኔ አሁን የምኖርበት ቤት ሙዝ ያከፋፍላል። እና ከሙዝ ይሄ ውዳቂ ምናምን ተብሎ በስንት ጆንያ በየሳምንቱ የሚጣለውን ሳይ አንድ ቀን አልኩት፣ ይሄ እኮ ባዮጋዝ ብንሰራ ማዳበሪያና የመብራት ቢቀንስ ነው። ስብል ባዮጋዝ ጨንቻ ላይ ሰርቻለሁ፣ ኡጋንዳ ላይ አየሁ። ዝም በኡጋንዳ ላይ ባዮጋዝ ሰርቶ ገበሬዎች ከባዮጋዙ ባዮ ፕሮዳክቱን ሙዝ ውስጥ ይጨምራሉ። ፍጉን ሽንቱን አረንጅ አድርገው ቤት መብራት አለ፣ ከዛ ምድጃ አድርገው እዛ ይቀቅላል። ወጪ መብራት እንትን ጨምሯል። ከሰል ከምንል ስንት ቆሻሻ አለ ዝም ብሎ የሚባክ። በሲምፕል ቴክኖሎጂ ባዮጋዝ ሰርተ ቤት ቀቅለ መብራት አግኝተ ማዳበሪያውን ደግሞ እዛ ለተከልከው ጓሮ ላለ አፕልኮ ይሆናል። እዚህ ዌስቴጅ አለ። ትንሽ ማገናኘት ማሰብ ከቻል ይቻላል። ይሄ በቴክኖሎጂ ይቻላል። ይገርማቸዋል። ማረስ አያስፈልግም። አሁን ትራክተሩ ጥሩ ነው፣ እንኳን ገባ ሳናርስ። አሁን በትራክተሩ ወደ መትከል ነው መግባት ያለብን። አሁን ድሪል አለ። እኔ ፋርሚንግ ስለሰራው ይገባኛል። እና ድሪል ታደርጋለህ፣ ኔክስት ኮምባይነር ይዘህ መተህ ታጭዳለህ። ገለባውን እዛው ትተዋለህ፣ እህሉን ትወስዳለህ፣
እዚህ ጋር ደግሞ እንደገና ተተክላለ መሬቱ ይዳበረ ይለማ ይሄዳል። እንግዲህ ሰውየው ስራውን ሲጀምር አብዱሃል ነው ያሉት ሰዎች። ያው አሁን አንዳንዶቻችሁ ይህን አብዱሃል እንደምትሉኝ አይነት ማለት ነው። ጥያቄ ፈጥሮባችሁ እውነት ነው። ካልፈጠረ እንደውም ልክ አይደለም። መሬትን ካላረስክ አፈሩ ድንጋይ ይሆንብሃል፣ አረም ያስቸግርሃል፣ በሽታና ተባዩን አትቋቋመውም፣ ካለ ማዳበሪያ በቂ ምርት አታገኝም እና ሺ አንድ ነገሮች። ያው ሰነፍ መንገድ ላይ አንበሳ አለ አይደለም የሚለው። አልሞከሩትም፣ አላዩትም። ግን ገና እንዲህ ሊሆን ይችላል፣ እንዲህ ይሆናል፣ እንዲህ ይሆናል መከራከሪያ የሚያቀርቡ ሰዎች አሉ። ብራያን ግን በዚህ በአዲሱ የእርሻ አካሄድ እጅግ በጸና እምነት ስለተሞላ ከእግዚአብሔር እንደተማረ እዛ ጫካ ውስጥ ስለገባው ማንንም አልሰማም። በቃ ይህንን ተግባራዊ ያደርጋለዋል። ስለዚህ አሁን 1,000 ሄክታር ላይ ነው ሴትየው ቀጥራ የምታሰራውና 1,000ን በአንድ ጊዜ ማልማት አይችልም። በነገራችን ላይ ቅድም እንዳልኳችሁ ልማት ሁልጊዜ ከትንሽ እየሰፋ መሄድ ነገር ነው። ዝም ብሎ ገንዘብ አለኝ ብሎ ማለት ነገር ኢንቨስት ማድረግ አለ ነው። በትንሹ አሁን እኔ ይሄን ዛሬ አስተማርኳችሁን 6x6 በሆነች መሬት እንድትጀምሩ ይመክራችኋል። በገባችሁ ልክ በትንሽ መሬት ጀም በዛ ኮንቪንስድ ካልሆናችሁ ለምን 6 ሄክታር ትተክላለን? በጓሮ ባለ በአንድ መደብ በሆነ መደብ ላይ በገባችሁ ልክ ጀምሩና ይሰራል አይሰራም የሚለውን ታያላችሁ። ብራያንም ከሺህ ሄክታር በአንድ ሄክታር በሁለት ሄክታር ነው የጀመረው። እሱ 2 ሄክታር በቆሎ ዘራ፣ ውጤታማ ማመን አቃተው። ለስንት ዓመት በኪሳራ ይሮጥ የነበረው ፋርም ለመጀመሪያ ጊዜ ትርፍ አገኘ በአንድ ዓመት። በነገራችን ላይ በአንድ ዙር ነው ለውጡ የምታዩት። ሊትራሊ አሁን ቅድም ምልኪያስ የነገረኝ ነበርና ከወንድሞቹ ከአባቱ ጋር ተከራክሮ አብዳችኋል እናንተ በቃ ተው ብሎ ሲል የተወሰነች ከሙዝ ወስዶ ገና በአጭር ወራት እንኳን ለውጥ እየታየ ነው። እነሱ ያረሱት እርሻ ዝናብ መጥቶ አጥቦ ሲሄድ ያልታረሰው የእሱ እንትን የተሸፋፈነው ውሃውን ይዞ ቆም ብሏል። እና ነገሩ እንዴት ነው ማለት ጀምሯል እያለ ነበር። ጥሩ ነው። እብድም ሆነን መቀየር ከቻል እንግዲህ በዛ መልክ ነው። ሰውየው በኋላ ወደ 50 አሳደገው፣ ወደ 200 አሳደገው። 1,000 ሄክታር በጋድስ ፋርሚንግ ዌይ ሰራ። ይህን ሁሉ ሲሰራ ሰው ዳር ቆሞ ያያል፣ ታዛቢ ያሉ ሰውየው እንዴት ነው እያሉ ያያል። እና ነገራቸው እስቲ እናንተም እንደነ ሞክሩ ብሎ ሲል ይሄ ለእኛ ትንሽ ሳይከብድ አይቀርም አለ። እና ስል በቃ መሬቱን ኮንትራት ውሰድና አንተ ስራ ተባለ። 2,000 ሄክታር ወስዷል። ከማይሰሩ ሰዎች ወስዶ ሰውየው እያገኘ ነው። ጨንቻ ላይ አንድ ማቴዎስ የሚባል አሁን ባለሀብት ሆኗል። አፕል ችግኝ ያፈላ ነበር እና እየመጣ ይጠይቀኛል፣ እንዴት ነው መቀስ ምናምን የተወሰኑ ነገሮች ቱልስ እኛ ጋር ስላሉ አንዳንድ ምክሮችን ይሰጠው ይሰራል። አይንክ 200 ካሬ 250 ካሬ መሬት ነበር። አንድና ሁለት መደብ ላይ ሰርቷል ችግኝ። እና እንደው ገበያ ካለ ፈልግልኝ ብለው ልንክ ያኔ ገና ገበያ ያስተዋውቅን ስለነበ እኔ ጋር መጣ። ከዛ የሆኑ ፈረንጆች ገዙና ትንሽ ጥሩ ብር አገኝ። ለምንድን ነው 2 እና 3 መደብ በሙሉ ይሄን ለምን አትሰራም አልኩት። አይ እዚህ ለልጆቼ ድንች እዚች ጋር ግማሹ ላይ ልትቀርብ ብዬ ነው አለ። ድንች በገበያ አንዱ ቁምጣ ያኔ 10 ብር፣ አንድ አፕል ችግኝ ደግሞ የሚሸጠው ያኔ 20 ብር፣ አሁን ወደ 50 100ም ገብቷል። ከዚያ ድንች ከገበያ አታገኝም እንዲህ አልኩት። እንዴት ይህንን አፕል ብታለብስ ምን ያህል ታገኛለህ አልኩት። ጋሼ ገባኝ አለ። ቶሎ አይገባም እኮ አንዳንዴ። ከዛ ሙሉውን ማሳ ችግኝ አፈላ። ኔክስት ዶር ደግሞ አንድ የግብርና ባለሙያ ሚዲያ ላይ ስለሆነ ስሙን አልጠራም አሁን ስለሚሰማ እና እሱ ምን ይለዋል ማቴዎስ ጋር መጥቶ ይህንንም ይህንንም መሬት ተከራይና ለራስ ችግኝ ትቀልበት። ሰውዬ የግብርና ባለሙያ ግን ለማቴዎስ ያከራያል። እና እነዚህ ሰዎች ይህን ምርት እያዩ 1,000-2,000 ሄክታር ለብራያን ይሰጡታል። ብራያን በ3,000 ሄክታር ዛሬ ስንት ምርት እያገኘ እና መስራት ከትንሽ ጀምረን እየተማርን
ያሳደግን ብዙ ዕቀት ክህሎት ያገኘ እግዚአብሔርም እኮ አንድ አዳምን ፈጥሮ ሔዋንን ከጎን አውጥቶ ነው ብዙ ተባዙ ያለ ምድርን አንዴ በሰው አልሞላ አንድ አገርም እኮ ሲወስዳቸው ጫካውን ባንዴ መንጥሮ አይልም ቀስ በቀስ መስራት የምትችሉትን ልክ ይሄ ማሳችሁንም ፋርሚንግ ጋርድስ ዌይ መስራት የምትችሏትን ልክ እየሰራችሁ ማስፋት ነው ያለባችሁ። ይህንን በሰፊው ማሳ ዝም ብላችሁ እንዲህ ነው ብላችሁ አትግቡ። በገባችሁ ልክ በምትችሉት በደንብ መስራት በምችሉት ኳሊቲ በጣም ማተርስ። በቃ ትክክለኛ የሳር እንትሯል ኬቷል በስንት ውፍረት ምን ያክል በቆሎ በሳንቲሜትር በምን ፕሪሲዥን በጣም ኢምፖርታንት ነው። እኛ ኢትዮጵያ ላይ ፕሪሲዥን ችግር አለብን። አሁን ይሄን ሃይላንድ እንትን እቃ እኛ ምንሰራ ቢሆን ኪዳኑ ወይ በትክክል አይገባም። እዚያ ፕሪሲዥን ችግር ነው። አንድ ራልፍ የሚባል ጓደኛ ነበር፣ ጀርመናዊ ነው እና ማይካ እቃ እየገዛ አንድ ጊዜ ሁለት ባልዲ ይገዛ ነው። አንደኛው ይሄ የኢትዮጵያ ስራ ነው አለ። ይሄኛው ስለ ይሄ የኬንያ ነው። ምንድን ነው ልዩነቱ አልኩት። እናንተ ኢትዮጵያውያን የፕሪሲዥን ችግር አለባችኋል። ይሁን ትላላችሁ፣ ነገር ይሁን በቃ ይሁን ስለምትሉ ትንሽ የተዛነፈን እንኳን አይቆረቁራችሁ። ፕሪሲዥን ትክክለኛ መሬት ላይም ወደ ጎን ወደ ፊት ሳንቲሜትር በጣም ኢምፖርታንት። ትንሽ የተዛነፈ ነገር በትልቁ ትልቅ ነው የሚዛነፉ። በትንሽ ኪሳራ ስታባዛ ብዙ ስለሚከስር ኢት ማተርስ። እዚህ ይሄ መሬቱን አለማቃጠል አለማረስ ነገሮችን አለመቅበር እንደ ህግ ነው የሚወሰዱ። ይሁን ተብሎ ምንም አይቀበርም። ለምን? ያዛባዋል። አሁን በቃጠሎ በሰደድ ስንት ሀገር ነው የሚወድመው። በተለይ ስናቃጥል ስንት ባክቴሪያ ስንት ነገር ነው የምናወድመው። መሬቱን ሊትራሊ መግደል ማለት ነው። መዥገር እናጠፋለን ብለው ስንት ደኔ ነው ሰዎች የሚያቃጥሉት። ይህ ካልተቃጠለ መዥገር ከብቶችን አያኖርም እየተባለ ስለዚህ ትግሉ ቀላል አይሆንም። አሁን ይህን መሬት ይዘን ስናወርድ በጣም ቀላል አይሆንም። ወደ ፕራክቲካል እንትኑ ልምጣና ኋላ እንወያያለን። ይህን ተመልከቱ፣ 6x6 አሁን በስልጠና ላይ እንደዚህ አሰልጥነው ሊትራሊ በቆሎን ታያላችሁ፣ ርቀቱን ምኑ፣ ይህም በሳንቲሜትር እንዴት እንደሚተከል እንዴት እንደሚቆፈር ቦታው የበቆሎ ቦታ እንዴት እንደሚቆፈር ማዳበሪያ እንኳን መጨመር ከፈለጋችሁ እዛ ቦታ ላይ እንዴት እንደሚጨመር። በነገራችን ላይ እኛ የማዳበሪያ ተቃራኒ ትምህርት አለ የምናስተምረው። ማዳበሪያ መጠቀም ችግር የለው በመሰረቱ። ችግሩ ያለው ማዳበሪያ አፈርን ይለውጣል ብሎ በማሰቡ ላይ ነው። ማዳበሪያ አፈርን አይለውጥም። አፈር ሕይወት እንዲያገኝ የግድ ናቹራል የሆነ ግብአት ያስፈልገዋል። ስትራክቸሩ የተስተካከለ እንዲሆን ትክክለኛ የሆነ ጤና እንዲያገኝ ይሄ ያስፈልጓል። ማዳበሪያ ጨምሮ የበለጠ ምርት ማግኘት ችግር የለው አፈሩ ስትራክቸር ጤናማ እስከሆነ። ያው አሞኒየም ፎስፌት አለም ዳፕ ነው የምንጨምረው ወይ ዩሪያ ለእድገት እንጨምራለን። በሱ ብቻ ሌላ አድገ የምንሄድ ከሆነ ግን አፈሩን እየገደልን ነው የምንሄዱ። አሲዲክ ኮንዲሽን ይፈጥራል፣ ይቆላልፋል። አንዳንድ እንትኖችን ይህን የግብርና ሰዎች ያውቃሉ። እና ይሄ ሳር ማልበሱ በየጊዜው የተብላለ አፈሩ ሳይታረስ እየተረጋጋ መሄዱ ወደ ጤናው ይመልሰዋል። አረም ከተገኘ እዛው አረሙ እየተነቀለ ሳሩ ላይ ነው የሚጨመረው። አሁን ብዙ ጊዜ ደጋማ አካባቢ ላይ ትንሽ መሬት ያላቸው ሰዎች ስንዴውን ገብሱን ዝም ብሎ በእጅ ይነቅላሉ። ነቅለው ያስሩና ከነ አፈሩ ከማሳው አውድማ ይዞ ይሄዳሉ። በስት ሶይል በሙሉ ስር ላይ ነው ያለው፣ ሄዷል። አንድ ስንዴ ምን ያክል አፈር እንደሚወስድ አስልተ በስንዴዎቹ አባስተ በሄክታር እንት ስትል ስንት ሺ ቶን ደግሞ ተነስቷል ከአፈሩ። ያ እንዳይሆን እዛው ነው የምትቆርጠው። ተቆርጦ እዛው ነው መቅረት ያለበት። የሄደውም ከአውድማው ተመልሶ ማሳው ላይ ነው መሸፈን ያለበት። ከማሳው የተነሳን ነገር ወደ ማሳው ጨምረን ፕላስ ሌላ ስንጨምር ነው ምርት የምናገኘው። ስለዚህ አሁን ሁለት ፕሎትስ አሉ እዚህ ግብርናን በእግዚአብሔር መንገድ የተሰራ ፕሎት በቆሎም ታያላችሁ። ይሄ ትራዲሽናል ፕሎት ደግሞ ታች ይህን ያክል ልዩነት አለ። ሊትራሊ ይህን ያክል ልዩነት
አሁን የላይኛው ምን ያክል ድርቅ እንደሚቋቋም ተመልከቱ። ይሄ እኮ ጠውልጓል ረድ በአንድ ሳምንት ፀሐይ በቃ ሊወድም ነው ሊጠፋ ነው ያለው። አፈሩ በሙሉ ይተናል። ፀሐዩ ቀጥታ ዳሬ ስለሚያገኘው ይተናል አሉ። ሲዘንብም ደግሞ ሮጦ ሄዷል እንጂ አልገባም። እዛኛው ላይ ሳር ስላለው በቆሎም ስላደገ ውሃውን እዛው ነው ያስቀሩ። ይታያቸዋል ብለ ስታዩ ይገባል። አንዳንድ መጽሐፍ ቅዱሳዊ ቁልፎችን እንጥቀስ። እዚህ ጋር በመጀመሪያ መረዳት የሚገባን ትልቁ ጉዳይ የድህነት ቀንበር መንፈሳዊ እንጂ ቁሳዊ ነው። ፖቨርቲ ኢዝ ስፒሪቹዋል ፖቨርቲ። በጣም መታወቅ ያለበት ነገር ሪሊ ስትሮንግ ሆልድ ፖቨርቲ፣ ይሄ ድንቁርና የሚባል ነገር ስፒሪቹዋል ዳርክነስ ነው፣ መጥፎ ነገር ነው። ስለዚህ ቴክኒካል ማኔጅመንት በማስተካከል ብቻ ድህነትን ማስወገድ በፍጹም አይቻልም። አሁን ቴክኒክ አለ ምናምን አስተምራችሁ ኢንስፓየርድ ላደርጋችሁ ሞክሩ። የሆነ ቴክኒክ ሳር እንትን ምናምን ነው እሱ አይደለም። እግዚአብሔር እንዴት ኔቸርን ፐርፎርም እንዲያደርግ ይፈልጋል? ወደ እግዚአብሔር ፈቃድ ወደ እሱ አሰራር የመምጣት ጉዳይ ነው። ለምን ሆል ኤኮሲስተሙን ነው የምናስተካክል። ይሄ ከምንበላው ከደም ስጋ ጋር ሁሉም እያያዝ ነገር ነው። በኋላ በጣም የሚያያዝ ነገር ነው። በአፍሪካ ሰዎች በየተራራው በየጫካው ደኑ ለጣዖታት መስዋዕት መባ ያቀርባሉ። የተለመደ ነው። ገጠር ስትሄዱ ይሄ የአያቶቻቸውን የቅድመ አያቶቻቸውን አማልክት ለማስደሰትና ከሞትና በሽታ ለማምለጥ ያደርጋሉ። በጣም ብዙ ስርዓት አለ። ገጠር ስንሄድ ከመሬት ከአምልኮ ጋር በጣም የተያያዘ ነገር አለ። ብዙ ነገር ያ ሰዎችን አስሮ የያዘ ነገር። ጠንቋዮች፣ ቃልቻዎች የሚመለኩት በዚህ ፍርሃት እንደሆነ ይታወቃል። በተለይ በአፍሪካ ብዙ ቀበሌያትና መንደሮች በእነዚህ ነገሮች የተተበተቡ እንደሆነ እናውቃለን። አጋንንት እኮ ምድር ሁሉ ተከፋፍሏል። በምድራችን በጣም ከባድ የእንትኗ እንትን እየተባለ ይጠራል፣ በሀገር ስም ይጠራል። ቀላል አለ። ችግሩ መንፈሳዊ ነው። እዚህ ለዚህ ነው ይሄ ነገር እኛ አሁን ዝም ብለን ከአፈርና ከእጽዋት ጋር ዲል የምናደርጉ። ስፒሪቹዋል ዎርፌር ጠንቋዮችና ቃልቻዎች ለምድሩ እንጸልያለን በሚል ፈሊጥ፣ አሁን በተለይ ባህላዊ መስሎ የመጣ አደገኛ ነገር አለ። ለጣዖቶቻቸው በገል ቁራሽ ምግብና መጠጥ በማቅረብ ዝናብ እንዲያዘንቡላት፣ ምርታቸው እንዲበዛ፣ እርሻቸውና ኑሯቸው እንዲቀየር ለዘመናት በብዙ ኪሳራ መስዋዕት ሲያቀርቡ ኖረዋል። የሚያሳዝነው ቤተ ክርስቲያን እንኳ ይህን ማውገዝ አቁማ በአንዳንድ ቦታዎች አማኞችም ሁሉ ወደ ልምምዱ እየገቡ አምልኮ ሳይሆን ባህላዊ ነገር ነው በሚል ሽፋን ግን አምልኮ ነው ነገሩ። ይህን አባቶቻችን ከዚያ ለመውጣት ነው ወንጌል የሰበኩት። ወንጌል እውነት ነው። አንዳንድ ቦታ ደን ይመስላል ግን ያመልካል። ደኑን ያመልካል። ደን እንዲመለክ አይደለም እኛ ማንቆርጠው። ደኑን ብንቆርጥ የሆነ ነገር ይቀስፈናል ብለን ሳይሆን ከእግዚአብሔር ኔቸር ጋር ናቹራሊ ካስቀመጠው ስርዓት ጋር መጠበቃል። በተለያዩ ኮንሰፕት የአንድ ሰዓት ኢንተርቪው ጠይቆኛል አንድ አሜሪካዊ በአንድ ዶክተር አማካኝነት መጥቶ፣ እናንተ እኮ አስር ትምህርት ታስተምራላችሁ፣ እንዴት ደን ጨፍጭፉ እያላችሁ ታስጨፈጭፋላችሁ አለ። በኋላ እንዴት ልመልስለት ብዬ አስቤ እንዲህ አልኩ፣ እኛ ደን የማስጨፍጨፍ አባዜ የለብንም ግን ደኑን አምላክ ካደረግ አምላክ እንዳልሆነ ላለማሳየት ቆርጠን ሊሆን ይችላል አልኩት። ደኑ አምላክ አይደለም። ደኑን ምናልባት ቆርጠው ሰዎች ሮንግሊ የቆረጡት ያኔ አምላክ አይደለም። ደኑን የፈጠረውን አምላክ ነው እኛ የምናመልከው የሚል መሴጅ ለማስተላለፍ ካላደረጉት በስተቀር ደን ለማውደም እኛ አንጨፈጭፍም። ባይሆን ተከላ እናስተምራለን ብየዋል። ለዚህ በአፍሪካ ይሄ ነገር አለ። በየሰፈራችን በየመንደራችን ስትሮንግ ሆልድ አለ። ያን ስትሮንግ ሆልድ መዋጋት አንዱ ነው። ሁለተኛው እኛ የእግዚአብሔር ቤተ መቅደስ ነው። ይሄ ቁልፍ ነገር ነው። አሁን የእርሱ መኖሪያ የነበረው ሰው ፈርሷል። የፈረሰ ሰው ነው። ቅድም ከኤደን ገነት የወጣው ሰው እርሻ እንዲያርስ ነው።
ከእርሻው ጋር ብዙ የፈረሰ ነገር አለ እና በእግዚአብሔር መንገድ ሳይሆን በራሱ መንገድ ነው። አሁን የራሱን ዕውቀት የራሱን ጥበብ ነው ለአመታት የተለማመደው እና ያ ደግሞ ያመጣውን ኪሳራ ለምን እንደሆነ አልገባው። ስለዚህ ጌታ ደግሞ ይህንን ማደስ ይፈልጋል። ይህን ቤተ መቅደስ በሚያድሰው ልክ አፈሩንም ምንም እንኳን ይችን ፕላኔት በመጨረሻ የምጠፋ ብትሆን እኛ ጨውና ብርሃን ሆነን እንድንጠብቃት ለምን የምንበላው ከሷል የምንለብሰው ከዚች ትጠፋለችና እንተዋታል። አሁን አንድ የተራበ ሰው መንገድ ላይ ብታገኝ አሉት ጆን ኖክስ፣ አንድ የተራበ ሰው መንገድ ላይ ብታገኝ ወንጌል ትሰብክለታለህ ወይስ ምግብ ታበላዋለህ አሉት። ጆን ኖክስ ስኮቲሹ እንደዚህ አለ፣ የተራበ ሰው መንገድ ላይ ባገኝ በትራክት ፊሽ ኤንድ ቺፕስ ጠቅልዬ እሰጠዋለሁ፣ አሳና ድንች የበሰለ በትራክት ጠቅልዬ እሰጠዋለሁ። ድንቹና አሳውን ከበላ በኋላ ትራክቱን ለማንበብ አቅም ያገኛል። አሁን ምንም የጎደለብን ነገር የለም፣ ግን ሁሌ እንደጎደለበት ሰው ለማኝ ሆነን ተቸገርን፣ አስቸገርን። ትንሽ ማየትና ማስተዋል ይገባል። ምንድን ነው ያለን በዙሪያችን? እኛ ያለንን በታማኝነት እሱ በነገረን መልክ ብንይዝ እግዚአብሔር ሊባርከን ዝግጁ። ያዕቆብና ኤሳው ባይንግ ዘ ፊቸር በሚለው ትምህርት ያዕቆብ ከጓሮ ነው የሚያብቃቃው፣ ምስሩንም ወጡንም እዛው ሰርቶ ብኩርናውን ከዛ እንትን ያገኝ። ኤሳው ግን ሁል ጊዜ ከዜሮ ይጀምራል። ምንም የለውም፣ አዳኝ ነው፣ ማደን ነው ስራው። የሚያድን ሰው ሁልጊዜ ደግሞ ያልተከለውን ያላረባውን ቢዳቋ ነው የሚገለው፣ ያልተከለውን ዛፍ ነው የሚቆርጠው። መትከል አያውቅም፣ ማብዛት አያውቅም። ስለዚህ ፍጻሜው በጣም አሳዛኝ ዲዛስትረስ። ብኩርናውን ሸጠው፣ ከንቱ እንደ ቀላል ነገር የቆጠረው ብኩርና ዋጋ አስለቅሶታል ይላል። ነበረው ግን በጣም የሚገርማችሁ ደሴም እድል ነበረው። መጨረሻ ላይ ግን አምርሮ ሲነሳ ወደዚያ እንደተመለሰ እናያለን። እንዳረባ እንደ ያዕቆብ ከብት እንዳበዛ ምን እንዳለ መጨረሻ ላይ እንመለከታለን። እግዚአብሔር በቂ ነገር ሰጥቶናል። አሁን እያንዳንዳችን ለመነሻ የሚሆን በቂ ነገር አለ። ምንም ባይኖረን እግዚአብሔር ማስተዋል ሰጥቶናል። ትልቁ ሀብት ጭንቅላታችን፣ ማሰብ ብንችል በትንሿ ነገር ጀምረን ዋተቨር ያለችን ነገር መንቀሳቀስ ይቻላል።